ጤናስጥልኝ ውድ ወገኖች የቲ ሳቱ ኬቲ ፋይናንሻል ኤልኤልሲ ዛሬ ወደ እናንተ ብቅ ብያለሁ። በማክሰኞ ቀን እንኳን መምጣትን አላስለመድኳችሁም ነበር። እጅግ በጣም አስተማሪ የሆነ አሳዛኝ የሆነ ታሪክ ዛሬ ቀኔን በሙሉ በጣም እጅግ በጣም አሳዛኝ የሆኑ ስልክ ጥሪዎች ነበሩ ከወገኖቻችን የመጡት። ከዛ ውስጥ አንኳር ብዬ ያልኳችሁን ለእናንተ አስተማሪ ነው ብዬ ያልኩትን ወደ እናንተ ይዤ ለመቅረብ ስለወሰንኩኝ ነው በማክሰኞ ቀን ብቅ ያልኩት ማለት ነው። ከነዛ ውስጥ እንግዲህ አንድ ፋሚሊዎች በዚሁ በዲሲ ሜትሮ አካባቢ ያላቸውን የላይፍ ኢንሹራንስ ሁኔታ ዲስከስ ለማድረግ የመጀመሪያ በ9 ኦክላክ ኢን ዘ ሞርኒንግ በሶስት ሰዓት ወይም በአበሻ አቆጣጠር ጠዋት ላይ የደወሉልኝ ሰዎች ነበሩ። ከእነዚህ ሰዎች ጋር ውይይት ሳረግ እጅግ በጣም አሳዛኝ የሆኑ ነገሮች በውስጡ ነበሯቸው። እነዚህ ሰዎች በእምነት ቤቶች ውስጥ ባገኟት እህታችን በዚህ ሙያ ውስጥ ሙያው እውቀት አይጠይቅም ምንም ችግር የለውም ማንም ሰው ሊያደርገው ይችላል በሚለው ውስጥ ወጥመድ ሆና ፈቅዳም ሊሆን ይችላል ወይም የሚያማልል ነገር ሰምታም ሊሆን ይችላል እዚህ ኢንዱስትሪ ውስጥ ገብታ እነዚህን ሰዎች ስታገኛቸው ከ20 ዓመት በላይ በባንክ ውስጥ ስሰራ በጣም ብዙ ግፍ ሰርቻለሁኝ፣ ግፉ ደግሞ አለቃዎቼ በሚሰጡኝ ኮታ መሰረት የተለያዩ አይነት የብድር አካውንቶችን እንደነ ላይን ኦፍ ክሬዲት ያሉትን ለመክፈት ግዴታ ስለነበረብኝ እነዛን አካውንቶች በመክፈቴ እቤቴ ስገባ በጣም የህሊና ወቀሳ የነበረብኝ ሰው ነበርኩ። አሁን ግን በዚህ በኢንሹራንስ ኢንዱስትሪ ውስጥ ስለገባሁኝ ያንን ግፌን የምከፍልበት አጋጣሚ አግኝቼ እናንተን ልረዳ ነው ብላ ስትለን፣ በእርግጥ ነው እቺ ሰው ልትረዳን ነው ማለት ነው፣ በልባችን ውስጥም ያለ ነገር ነው ይዛ የመጣችሁ በሚል ቁጭ ብለው ራሳቸውም ሌሎች ጓደኞቻቸውም ቤተሰብም በዚህ ጉዳይ ላይ ይሄንን አይነት የኢሞሽናል የሆነውን በተናችንን አበሻ በጠቅላላ ሲኮን ባህላዊ አይነት ነገሩን የቱ በተን እንደሆን ሰውን ቁጭ ብድግ የሚያደርገው ስለሚያውቅ በአብዛኛው እንደዚህ አይነት ይሄ ከሴልስ ጋር የተያያዘ ስራ ላይ በተኑን ስለነካችባቸው እነሱ ተቀብለውት ያንን ነገር አምነው ለአንድ ዓመት ያህል በዚህ ፕሮግራም ውስጥ ሲጓዙ ቆይተው ዛሬ ወደ እኔ ሲደውሉ እኔ ምንም እንደው ይህን ፋይሉን ማየት ምን ማለት የለብኝም፣ ግን እስቲ ክፈቱትና ጋራንትድ ኢሉስትሬሽን የሚለውን ገጻችሁን ተመልከቱና ሰሬንደር ካሽ ቫሊዩ የሚለውን ወደ ታች ስንት ብር እንደሆነ የሚያሳየው ንገሩኝ ስላቸው፣ ዜሮ ነው የሚያሳየው፣ ምንም ገንዘብ አያሳይም። ኦኬ፣ ከዛ ቀጥላችሁ ደግሞ ነን ጋራንትድ የሚለውን ኤስቲሜቱን ንገሩኝ ስላቸው፣ አይ ለአራት ዓመት ምንም ነገር አያሳይም ዜሮ ነው ይላል። በጣም ጥሩ መልሱን መልሳችኋል። ወደ 67 ዓመታችሁ ሲሆን ጡረታ ላይ ስትደርሱ ስንት ያሳያል ስል ወደ 34 37 ቁጥር 37000 ወይም 34000 የሚል ነገር አሳዩኝ። ኦኬ ጥሩ ነው፣ ምን ያህል ነው የምትከፍሉት ብለን ስንል የምትከፍለው ባለቤትየዋ ወደ 120 ዶላር ነው የምትከፍለው እና ያ ነገር ወደ 150000 ግድም ሰጥቷታል፣ የህይወት ዋስትና ማለት ነው። በጣም ጥሩ ነው። እሺ ከዛ አስቀጥሎ ወደ 85 ዓመታችሁ ሲደርስ እንዴት ይላል ካሽ ሰሬንደራችሁ ስል፣ አይ አሁንማ እንዴት ሆኖ እንደሆነ አናቅም እየጎደለ ነው ሲመጣ የምናየው ኤቭሪ ይር አሉ። ኦኬ ታዲያ የት ጋ ያቆማል ስንል 90 ወይም 91 ነው 93 ዓመት ሲሞላኝ ያቆማል፣ በቃ ዜሮ ይላል። አሀ ስትነግርሽ እስከ 121 ብላን የነገረችሽ፣ ከዛ ውጪ በጣም በማማለል የጡረታ ደሞዝሽን ትበያለሽ፣ አገርሽ ገብተሽ እንደ ውሃ ያለበት ዳር ላይ ቤትም ልትሰሪ ትችያለሽ ብለው የሚናገሩም ሰዎች አሉ። እና የጡረታ ገንዘብሽ ከዚህ ውስጥ ከየት ነው የሚወጣው የሚያሳይ ነገር አለ ወይስ እነሱ ብቻ እንዲበሉ ለአስርም ዓመት ዜሮ ሆኖ ድርጅቶቹ እንዲበሉ ከ67 ዓመትም በኋላ ላለ የጡረታ ዘመንሽ እነሱ እንዲበሉ የአንቺ ተራ መቼ ነው የሚደርሰው የኔ እናቴን እህት ብዬ ስጠይቃት እሷም ግራ ተጋባች። እና እንደዚህ አይነት ነገሩን ሴትዮዋ ደግሞ ያንን ትምህርት ነው ብላ የነገረቻቸውን ነገር የያዙትን የኢንሹራንስ ፕሮዳክት ኦን የሚያደርገው ወደ ካምፓኒው ጋር ደውለው ደግሞ ሲጠይቁ ያ ድርጅት ደግሞ እሷ ያለችው ነገር አንዱም ነገር የላቸውም። በተለይ የልጆች አካውንት በዚህ በግርግሩ ይሄ ስማግሊንግ በሚመስል ሰው አምጡ አምጡ የሚባለው ኢንዱስትሪ ሰው የሚሸጥ እስኪመስል ድረስ ያለው እንቅስቃሴ ውስጥ እዛ ውስጥ ያለች ሴት ስለነበረች ይህንን ነገር የልጆቻችሁም እንዴት እድለኞች ናቸው ልጆቻችሁ ብላ የከፈተችላቸው እንደሱ የሚባል ፕሮዳክት የለን ብሎ ድርጅቱ መልሱን ሰጠ ማለት ነው። ስለዚህ እነዚህ አይነት ነገሮች ቁጭ በማለት በመማር በመጠየቅ በማማረጥ ችግሮቻችንን ልንቀርፍ የምንችልባቸው ነው። እንግዲህ እኔም እንደዚህ አይነት አጋጣሚ ሲያጋጥም
የሚቀጥለውን ሰው ለማዳን አዋቂ ተጠቃሚ ጠያቂ እንዲሆን ስለምፈልግና የልቤ መሻት ስለሆነ እዛ ላይ ታግቼ እየሰራው ነው። እነዚሁ ሰዎች ለዚች መቼም ምን እንደምንል አላቅም ለዚች እህታችን መስኪን እንዳንል አላዋቂ እንዳንል አውቃይሁን የምታረገው እሱን ፈጣሪ ነው የሚጠይቀው ያን ባለሙያ ነኝ ብሎ በላይሰንሱ ሰውን የሚመታበትን ፈጣሪ ይጠይቅ ግን እቺኑ ሴት ስለኔ የቲ ከዚህ ቀደም ስታስተምር ሰምተናል ብለው ሲሏት አዎ በጣም ጎበዝ ሴት ነች ታስተምራለች ግን ያው ነው እኛ ምንናስምን የያዝነው ቃ አይነት ነገር ነው የሚለው ነገር ነው እና እነዚህ ሰዎች ሲያውት ያው ነው የሚለውን ደግሞ በቃላት ተነጋገረ ነው 67 አመት ሲሞላይ 30 ምናምን ሰጥቻለሁ አው አንዱ ለሶስት ቦታ ሎግ ተደርጎ ቢታይ የተሻለ ነገር ሊኖር ይችላል ለምሳሌ አንዱን ብለን ሎግ ስናረግ ይሄ ደግሞ 74 ነው 79 ሺህ ብር እንደሚሰጣ ታየች ኦኬ ስለዚህ በኋላስ ደግሞ 90 ሲሆን በኋላስ 100 ሲሆን እነዚህ ሁሉ ነገሮችና ደሞዝም እንደሚሰጣ ታየች ደሞዝ እነሱ ለታበላ ሳይሆን እሷ ለትበላ እንደሆነ የገባችው በዚህ መብቃት የለበትም ሌሎች ላይ ደግሞ ሎግ አድርገን መማር አለብሽ እንደዛም ሆኖ ደግሞ መጠየቅ መቻል አለብሽ እንደዛም ሆኖ ደግሞ ማማረጥ መቻል አለብሽ ነፃ ማርኬት ነፃ ሀገር ላይ ስለሆነ ያለሽው ምንም የፈለገ ሰው መጥቶ የፈለገውን ነገር ከሰማይ ላይ ኳክብት ይወርዳል ቢል መቀለጃ መሆን ማብቃት አለበት ምክንያቱም ከጧት ጀምሮ በታምኑም ባታምኑም እንደዚህ አይነት አሳዛኝ ነገሮች ናቸው የደረሱት የተደወሉትን ደውሎች ስናይ አንዳንዶች ደግሞ ከዚህ ቀደምም እንዳልኳችሁ አዎ አውቃለሁ ችግር እንዳለው የራሴን አስተካክያለሁ ግን መውጣት ያቃተኝ ሌሎች ሰዎች እንዲቪክተም ይሆኑ መርፌው ጓቸው በኢሞሽን እየተባለ ዚጋዙ ምን አዛጋዙ ምን አሲባ ምንድነው እዛ ውስጥ ያለው ብሎ ካየ በኋላ ምጤክስ የለም መደንበር መደንገጥ ኤክሳይትድ መሆን ከዛ በኋላ ቪክተም ሆኖ እንደተመኘውሽ አገኘውሽ ብሎ ቆጭ ማለት ነው ስለዚህ እነዚህ ሰዎች ከ100 ዶላር ጀምሮ በሺዎች የሚቆጠሩ እስከ 48000 ብር ሉዝ ያደረገ ሰው በ2020 አይቻለሁ። እነዚህም ሰዎች ባልየውና ሚስትየው በሚከፍሉት መሃል በሺዎች የሚቆጠሩ ገንዘቦች አንድ አመት ስለሞላው ፖሊሲያቸው ተጎድተዋል ማለት ነው ዛሬ ለሚወስኑት ውሳኔ። ሌሎቹ ደግሞ አይ አንድ አመት ከሞላው በኋላ ልታዞረው ትችላለና አንድ አመት ያዝልኝ እኔ ልብላ አንተ ግን ተጎዳ ብላ ያለች ደግሞ ያለፈው ሳምንት ነው 15 ቀን የደወሉልኝ ሰዎች ነበሩ። እንደዚህ አይነት ነገሮች በተለይ በእምነት ቤቶች አካባቢ ሰዎች ስናገኝ ለሰዎች እድል የማይሰጡ የማያስተምሩ ከሆነ ኦልሞስት የመጥለፍ ሃይጃክ ኪድናፕ የማድረግ አይነት አሰራር እንንትና ኮኛ ጋሉ ይሄ እኮ ትልቅ ድርጅት ነው እንትናን አጣቂውን አርቲስቱ ወይም ደግሞ አክቲቪስቱ ወይም ደግሞ ምናን ብለው ሰዎች ስም የሚጠሩ ሰዎች አሉ። እነዛ ሰዎች ባሉበት ቦታ የወደዱትን አድርገው ያገኙት ስም ነው እንጂ ኢንሹራንስ ካምፓኒ ከፍተው አንዱን ፍራንቻይዝ አርገው 15 አርገው አባስተው አይደለም እንደ ሞዴል ለምከተላቸው ምንችለው ወይም አንድ ሬስቶራንት ከፍተው ያንን ፍራንቻይዝ አርገው 20 30 ስላረጉ አይደለም ወይም ደግሞ አንድ ግሮሰሪ ከፍተው ያንን አባስተው 30 40 ስላረጉና ሪሊ የቢዝነስ ኮንሰፕቱ ኢንሳይድ አውት ገብቷቸው ኤቲክስ ፕሮፌሽናሊዝሙ የዚህኛውን ኢንዱስትሪ ስለሚያውቁ አይደለም ባለማወቅ ግን ያቺ በተን ኢሞሽናል የሆነንበትን በተን አንዳንዶች እንደ ሽሪምፕ ራሳቸውን የከሌ ሚስት ነኝ የከሌ ባል ነኝ እንንትና እኮ ባይሰራ አይገቡም ነበር በሚለው ሌሎችን በማየት በመመዘን አይደለም በማየት ያልሆነ ነገር አንዳንዶቹ ፌስ ሆነው ለእንደዚህ አይነት ስማግለር ወይም ደግሞ ስካም ለሚደረጉባቸው አሰራሮች ፌስ ሆነው ሰዎችን በማጥመጃነት ራሳቸውን ያበረከቱ አሉ። በውስጡ ግን ያላስተዋሉት ምንድነው በዚህ አይነት የግፍ ጉዳቱስ መጓዛቸው አልተገነዘቡ ከሆነ በዚህ ቪዲዮ እንዲገነዘቡት እባካችሁን እላለሁ እንደሃ መጎዳት የለበትም። ከዛ ውጪ አጠገባቸው ያሉ ሰዎች በተለያየ ነገር ስም ያተረፉ ሰዎች ካሉ የነዛን ሰዎች ስም ጭቃ እየቀቡ እንደሆነ መገንዘብ አለባቸው። በሌላ ነገር ሰዎች አጥፍተው ከሌላ አጣቁትም እንደው ባልየው ሌባ ነበር ወይስ ትየው ሌባ ነበርች መባልን አንደኛው ለአንደኛው ሊጎዳ ይችላል። ስም በቀላሉ የሚገኝ ነገር አይደለም። ካልተጠበቀ ደግሞ ትንሽ እንቅፋት አደናቅፎ ሊጥለው ይችላል። ስለዚህ ብዙዎች እንደዚህ ሰዎችን ለማጥመጃ በመሳሪያነት እየተገለገሉባቸው ያሉ ወይ ወዳቹ እንዲገለገሉባቸው እንደዚህ አይነት የስማግሊንግ እና ስካም ሆኖ ሰዎች እንደዚህ እጅግ በጣምም ባቸው ወደ ሰማይ የሚያስረጭ ነገር በማስደረግ ላይ ያላችሁ ሰዎች ቆም ብላችሁ እንድታዳምጡ እንድታዩ እንድትመረምሩ እንድትጠይቁ ትውልዳችሁን በርግማንና በፈጣሪ ለሌላ ነገር ላለመዳረግ እውነተኛ
ሰው ለወገኑ አሳቢ ወይም ደግሞ ወገኑ ክፉ ነገር እንዳይደርስበት እኔ የምመኘው ነገር ሌላውም ይመኘዋል እኔ ጥበቃ ቢደረግልኝ ደስ ይለኛል ምንል ከሆነ ሌሎቹንም የመጠበቅ የሰውነት የሰብአዊነት ግዴታ አለብን ስለዚህ መሳሪያዎች ሆናችሁ በአገልግሎት ላይ ያላችሁ ሰዎች በግል ማውቃችሁ በዝናም ማውቃችሁ ወይም በተለያዩ ነገሮች ማውቃችሁ ሰዎችም በዚህ ውስጥ ስማችሁ ሲጠቀስ ኦ እነሱም የሚልበት ነገር አለና ይሄን ነገር ቆም ብላችሁ ትንሽ ፍሬን ማያስ ያስፈልገው አይቀርም በሜሪላንድ ግዛት ውስጥ እጅግ በጣም በዚህ ሁኔታ ውስጥ የተጎዳና የተቆጣ ሰው ለገቨርነር ሆገን ኦፊስ ለሞንትጎመሪ ካውንቲ በሚኖርበት ቦታ ለሜሪላንድ ገቨርነር ኦፊስ በኮሚኒቲያችን ውስጥ በራሳችን ህዝብ ኦርጋናይዝድ የሆነ ክራይም እየተካሄደብን ነው ብሎ ወደ ህግ ይቀርብልን ብሎ የጠየቀም ሰው አለ በግድ መጥቶ በራችንን አንኳክቶ ካልመጣን መጉዳታችንን አናቆምም እኛ እስከ ተጠቃሚን ድረስ የሚለው ነገር ለጊዜው ነው እንጂ በኋላ የሚያመጣው ችግር አለ የሰው ልጅ ዝንባሌውን አካቶ በእንደሽ ውስጥ ያሉትን ህጎችና ስርዓቶች ሳያቅ በሚራመድበት ጊዜ አንድ ሰውን ይጎዳል ሁለተኛ ራሱንም ይጎዳል ሶስተኛ ደግሞ እንደዚህ በንክኪ የከሌ ባልና የከሌ ሚስት ነው እንትና እኮ እንደዚህ ነው በሚለው ደግሞ እዚሁስ ገብተው አጥማጅም ወይም ደግሞ ሌሎች እንዲጠመዱ መሳሪያ የሆኑ ሰዎች ደግሞ አጠገባቸው ያሉትን ሰዎች ሬፑቴሽን ሁሉ እየጎዱ እንደሆነ ግንዛቤ ያስፈልገዋል። ሌላዋ ደግሞ ደዋይ በኮሳይነር ጉዳይ ነበር የደወለችው። የሪል ስቴት ባለሙያ እንደመሆን ይመጣል እነዚህን መሳይ ነገሮች ጥያቄዎች ይመጣሉ ብዙ ጊዜ። ኮሳይነር አድርጋ ቤት ገዝታ ለዘመዶቿ ለህት ሊሆን ይችላል ለወንድም ሊሆን ይችላል ባለተዳሮች ሆኖ የሚኖሩ ሰዎች አሉ። በዚህ በመጣው በኮሮና ምክንያት ግን ከአንድ አመት በላይ ክፍያ ያቋረጡ ሰዎች ናቸው። ክፍያውን በማቋረጣቸው የዚህ ሴትዮ ኮሳይነር ሆና ሷን አይመለከታትም ማለት አይደለም። እኩል ሶስቱም የሶስቱም ስም ስላለበት እኩል ሶስቱም ይጎዳሉ። ክሬዲታቸው ፑል ቢደረግም የሶስቱም ላይ የ100 ሺህ ብር ቤት ይሁን የ1 ሚሊዮን ብር 500 ሺህ ሁሉም ላይ እዳው ሙሉ ነው የሚታየው። ይሄንን ነገር ከዚህ ቀደም የራሴው የመጀመሪያ በቤተሰባችን ውስጥ የሆነው ትልቅ ወንድም ተብሎ የሚጠራው እንግዲህ ያው የዘመን ዘርና አጥንትና ቁጥር ንቁጠር ካልን ያንን ስም የሚያሰጠውን ባይሆን አድራጎቱ ግን የራሴ ወንድም ያደረገኝን በቪዲዮ ላይ ሰርች አቅርቤላችኋለሁ። ይሄ ኮሳይነር የሚባለው ነገር እስከ መጨረሻው ይዟችሁ ወደ ታች ሊወርድ ይችላል። ሪስፖንሲብል የሆኑ ሰዎች ከሆኑ ደግሞ ማቆሚያ ሊኖረው ይችላል። የኔን ታሪክ ማዳመጥ የምትፈልጉ ካላችሁ ኮሳይነር ነምበር 2 የሚለውን ቪዲዮ ሄዳችሁ የራሳችሁን ግንዛቤና አውቀት ጥንቃቄም ትምህርት እንድታገኙበት ፈልጋለሁ። ነገር ግን በዚች በዛሬዋ ሴትዮ እሷ ቤት መግዛት ትፈልጋለች። እነዚህ ሰዎች መክፈል ካቆሙ አንድ አመታቸው ነው። ሪፋይናንስ አርገው እንዲያወጧት ትፈልጋለች። ሪፋይናንስ አርገው ሊያወጧት ስራ አቁመዋል። በአንኤምፕሎይመንት የሚኖሩ ሰዎች ናቸው። እነዚህ ሁሉ ነገሮች ከዚህ ከሪል ስቴት ትራንዛክሽን ጋር እጅግ ወጥመድ ሊያመጡ የሚችሉ ናቸው። አንድ ሰው ሪፋይናንስ ማድረግ የሚችለው ክፍያውን ያላቋረጠ ሰው ነው። ሪፋይናንስ ለማድረግ ደግሞ ክፍያውን ከጀመረ በኋላ ለሶስት ወር መክፈሉን በትክክል የሚያሳይ ስቴትመንት በሚያመጣበት ጊዜ ነው ወደ ሪፋይናንስ መውጣት መሄድ የሚችለው ማለት ነው። ስለዚህ አያችሁት አንዱ ካንዱ ጋር እንደ ወጥመድ የተያያዘ ነገር ነው። ስለዚህ የዚህ ሴትዮ እጣፋንታ ባቀረበቻቸው ችግሮች ምክንያት ምንድነው? እነዚህ ሰዎች ሾርት ሴል ያርጉ ፎርክሎዥር ያርጉ እንደገና ስራ አግኝተው አዲስ በሚወጡት ህጎች ወደፊት ገና በምናዳመጣቸው በጉጉት በምንጠብቃቸው ህግጋቶች ላይ በሚወጡት ላይ ያንን መሰረት አድርገው ሊይዙት ይችላሉ ወይስ እንደገና በሾርት ሴልና በፎርክሎዥር ያልፋሉ? ፎርክሎዥር ምንድል ከሆነ እንዳለፈው ከሆነ የሚቆየው ህጉ ፎርክሎዝ ያደረጉ ሰዎች ወይም ሾርት ሴል የሸጡ ሰዎች ከሶስት አመት በኋላ አዲስ ሎን ወስደው ሲገዙ አይተናል። በዛ ጊዜ ውስጥ ግን ዛሬ ካለንበት የሚቀጥለው አመት ነው ፎርክሎዝ የሚያደርጉት ሾርት ሴል የሚያደርጉት ስንት ጊዜ ይፈጃል? ያ ኬዝ ከተዘጋበት ጊዜ ጀምሮ ለሶስት አመት ወደፊት ስንል የሚቀጥለው አመት ቢሆን ፎርክሎዝ ሆኖ ወይም ሾርት ሴል ሆኖ የሚያልቀው ወይም ይሄ ጣጣ አልቆ ወደ አንድ አቅጣጫ የሚመሩት ያቺ ሴት በ2025 ነው ማለም እንኳን ብትጀምር ለመግዛት። ታዩታላችሁ እንዴት ወጥመድ እንደሆነ። ስለዚህ አንዳንድ ጊዜ ኮሳይነር የሚባለውን ያለን ገንዘብ ካለ በስጦታ መልክ የማይመልሱት ብለን ብንሰጣቸው እጅግ በጣም የተሻለ ነው። ምክንያቱም ህይወትን ጠቅላላ ዘግቶ አቁሞ ወደፊትም ደግሞ ለተወሰነ ጊዜ ሊይዝም ይችል ያንን ብድር በያዝንበት ጊዜ ዘመን ውስጥ ከፍለው በጨውነት የሚጨርሱ በሰላም የሰው ነገር ከብዷቸው ልልቀቀው ልልቀቃት የሚሉ ርህራሄ ያላቸው ሰዎች ከሆኑ ሌላ ጉዳይ ነው። ያ ከሌላቸው ግን ዝም ብለው ይዘውን የሚጎትቱን እና ድራግ እያደረጉ ህይወታችንን ወደ ቁልቁለት የሚመሩ ሰዎች ደግሞ ከሆኑ
ቀላል ነገር አይደለም። ስለዚህ እነዚህ ሁሉ ፍርድን ለእግዚአብሔር እንሰጥና ከእግዚአብሔር የሚመጡትን ነገሮች እንጠብቅበት ጊዜ አለ። እኔ እንዳደረኩት ማለት ነው። በአብዛኛው ግን ሪያሊቲውን ደግሞ ገላልጠን እንየው ሲባል ሪያሊቲው ሲገለጥ እቺ ሴት ከ2025 በኋላ ማለም የምትችል ሴት ናት እንጂ የራሷን ፍላጎት ወደ ኋላ አስቀርታ የህት ይሁን የወንድም ይሁን ያደረገች ሴት ናት። ስላደረገችው ሁሉ እጅግ በጣም ምስጋና ይገባታል። እግዚአብሔር ብድራቱን ይክፈል፣ ሰው አይከፍልም። ግን ከዛም አልፎ ተርፎ እንደኔ ወንድም ተነስታችሁ ተረድታችሁ ከጨረሳችሁ በኋላ ሰው ግንባር ላይ የምትተፉ እንደውም ጭራሽ ፖሊስ ለመጥራት እንደው ያዙኝ ልቀቁኝ ብላችሁ የምትሉ ከሆነ ወይም ደግሞ ስማችሁ ነው እዚህ ላይ ተለጥፎ ያለው እንጂ እናንተ እስካልከፈላችሁ ድረስ አይመለከታችሁም። በማናውቀው ኢንዱስትሪ ውስጥ ያሉትንና የሌሉትን ነገሮች ሳንለይ ሰው ላይ ያደረገውን ነገር ምስጉን ከመሆን ፍቅር ከማድረግ በፊት በምላሹን ፍቅር ከመሆኑ የተሻለ የሚሆነው ፍቅር ቢሆን ይቻል ነበረ። ግን ምላሹን በቃ ጭቃ አይደለም ሌላም ነገር ካለ ሊያቆሸሽ የሚችል ቀብቶ በጣም በጣም አሰቃቂ የሆኑ ነገሮች ሰው ላይ የሚያደርስ የራስ ወገን ወይም ደግሞ ልርዳው የምንለው የሰው ፍጥረት ሁሉ አለ። ነገር ግን እነዚህ ነገሮች አንድ ሰው ችግር ሲደርስበት ከዛ ተምሮ የሚቀጥለውን የሚያሻሽል ከሆነ ነው እንጂ አንዳንዴ የደረሰብንን ባለመናገር ሌሎች ሲጎዱ የማየት ፍላጎት ያለን እስኪመስል ድረስ ነው። ምክንያቱም የማንም ወንድም እህታችን የሰው ፍጥረት የሆነ በመሆኑ ጉዳቱ በጣም ሊሰቀጥጠን ሊጨንቀን በስመ አብ አምላክ ድረስለት ተፈጥረ እግዚአብሔር ወይ ድረስለት ብለን ልንል ልንለምንለት ከቻልን በቻልነው ልናግዘው እንጂ የሰው ጉዳት የሰው ድካም የሰው ላደረገው ነገር ምላሹ እንደዚህ በቃ የተበለሻሸ ሲሆን ደስ ሊለን አይገባም። ሁልጊዜ የሰው ልጅ ሊጥር ሊግር ሊደክም የተፈጠረ ስለሆነ በፈጣሪያችን ድጋፍን ሲያገኝ ማንም ሰው አይጠላም። ከተደገፍን በኋላ ግን ሰው ላይ መጥፋትን በየቤቱ ቤት ቁጠረው እንጂ ብዙ ችግሮችን ሰዎች እያሳለፉ ነው ያሉት። ለዛ ሁሉ ደግሞ እየቆየ እግዚአብሔር በትውልድ ሊሆን ይችላል፣ በራሱ ባድራጊው ሰው ሊሆን ይችላል ቤት እንደሚመጣ እናቅም። የፈጣሪን ስራ ቁጭ ብሎ ብቻ መጠበቅ ነው እንጂ እንዲፈጠር እንደዛ ይፈጠር ልንል አንችልም። ሰዎች ነን። በሁላችንም መሃል እውነት ፈራጅ የሆነ አምላክ አለ። ስለዚህ ሰዎች ምስጉን በመሆን ብዙ ሊጨመርላቸው ይችላል። ነገር ግን እንደዚህ ያለ ምላሹ በጣም አስቸጋሪ ሆኖ ሪያሊቲውን መቀበል የሚያስቸግረን መሆን የለብንም። ፋክቱ እሱ ነው እንጂ ይችን ሴትዮ አይ በቃ እንግዲህ እግዚአብሔር እንትን ምናልባት እስቲ እንዲህ ወይም እንደዛ በይው ተብሎ ተሻሽቶ መመለስ የለበትም። ግልጥልጥ ያለውን ፋክቱ ይሄ ነው። በቃ ሴትዮ መግዛት አትችልም፣ ክሬዲቷ ተጎድቷል። ለሆነ ነገር ፑል ብታስደርገው 500 ቤቱ ገብቶ ሊሆን ይችላል። በ500 ምንም ነገር ልትገዛ አትችልም፣ መኪና ካልሆነ በስተቀር በሌላ አዳ ላይ እንደገና ሌላ አዳ ማለት ነው። ስለዚህ አንዳንዴ የምናደርጋቸው ነገሮች ይችኛዋ መልካም በማድረጓ እንደዚህ አይነት ተጎጂ ሆናለች፣ ያችኛዋ በማታውቀው ኢንዱስትሪ ውስጥ ገብታ ባንክ ውስጥ 20 ዓመት ሰርቻለሁ እና የሰራሁትን ግፍ መክፈያ ነው ብላ ግን ከአንድ ግፍ ግፉን ነው አፕግሬድ ያደረገችው፣ ወደ ባሰ ግፍ ነው የሄደችው። ስለዚህ እነዚህ አይነት ነገሮች እውነት ለመናገር የወለደ የከበደ ባይወልድም ባይከብድም የሰው ልጅ ቃሬዛው ላይ ወይም የመጨረሻው ሰዓት ላይ ሆኖ እነዚህን ሁሉ እየቆጠረ ሁለት ሞት መሞት የለበትም፣ ዛሬ ያለውን ነገር አደርጋለሁ ብሎ። ስለዚህ ፈሪሃ እግዚአብሔር ሊኖረን ይገባል። በቤተክርስቲያን አካባቢ ሊሆን ይችላል፣ በተለያዩ እድሮች ሊሆን ይችላል፣ በተለያዩ ማህበራዊ ስብስቦች ሊሆን ይችላል። በብዙ ቦታዎች፣ በሰፈር፣ በመንደር፣ በቋንቋ፣ በብዙ የሄድንባቸው መንገዶች አሉ። እነዚህ በዘመድ ባዝማድ በምታውቁት ከሰማይ ከዋክብት ይወርዳል ተብላችሁ የተባላችሁ ፖሊሲያችሁን ገልጣችሁ ማገላበጥ ትችላላችሁ። አነባበቡ ግራ ከገባችሁ ዊር ኦልዌይስ ኦፕን። ሁልጊዜም አርብ አርብም ከማህደር ጋር እንላለን። እኔም እንደዚህ በብቻዬ በጣም የሚያስደነግጥ ነገር ሲኖር ወይ ጉድ። አንድ ሰው ለማዳን አንድን ሰው ጠያቂ አዋቂ ተጠቃሚ ለማድረግ ነው እንጂ ሌላ ከዛ በተጨማሪ ምንም ዓላማ የለውም። እነዚህም ሰዎች እግዚአብሔር በሰው መሀል ያለ አምላክ በሚያውቀው እንዲያደረጉ እንዲደረግ ይሄንን ነው ማድረግ ያለባችሁ። የሚቀጥለውንማ የሰው ልጅ ራሱ እኮ ነው ሲያውቅ የሚያደርገው፣ አይምሮ የተሰጠው ለሱ አይደለም። ስለዚህ በዛ ላይ ገብቶ እንደዚህ የሚቦካ ነገር የለውም። ግልጥልጥ ያለ ነገር ነው። ቁጥር ከ0-9 ስለሆነ አድራጊ ፈጣሪዎቹ ራሳቸው እውነት ነው ለካ የምትለው ነገር ብለው ካንስል አድርገው ግን አዲስ የሚመጣውን ሰው እየመቱበት ነው። የእነሱን አብዛኛዎቹ አሻሽለው ሌላ ቦታ ወስደው አስተካክለውታል። ስለዚህ ዴር አር ጉድ ኢንዴክስ ዩኒቨርሳል ላይፍ፣ ባድ ኢንዴክስ ዩኒቨርሳል ላይፍ፣ አግሊ ኢንዴክስ ዩኒቨርሳል ላይፍ ኦር ክራፒ የሆኑ ኢንዴክስ ዩኒቨርሳል ላይፎች አሉ። እነዚህን የምንለየው በምንድን ነው? ስናውቅ አውቀን ደግሞ ጠያቂ
እና አዋቂ ተጠቃሚ ስንሆን ነው እንጂ የመጣ ይሄደው በሙሉ ሚሚነካው በተናችንን አውቆ ኢሞሽናል በሆነ ሁኔታ የሌለውን አለ ያለ ካስጨበጠን በኋላ አንዴ እኔ እስከበላው ድረስ ቻርጅ ባክ እንዳይመጣብኝ ባክህን እንደውዛው ምስጡ ላይ ቆይና ተበላልኝ የሚል ብቻ የተለያዩ አሳዛኝ ነገሮች እኔ ጋር ይመጣሉ። ዛሬ ሙሉ ቀን ያዘኑ ሰዎችን ሳስተናግድ ነው አልኩት። ለኔ ግን የእግዚአብሔር ትእዛዝ ስለሆነ እጅግ በጣም ደስ ይለኛል። ለምን እንደው ስራ ያልሰራሁት አይደለም? ሁሉ ጊዜ አይደለም ስራ የምንሰራው። አንዳንድ ጊዜ መንፈሳዊነትንም ለራስም ተስፋ የሚሰጥ ለልጆችም በሰማይ ቤት በብድራቱ የሚቆይ ለኛም ለወደፊታችን ደግሞ ወይም መሽቶም ራሱ ትራስ ላይ ጭንቅላታችንን ስናሳርፍ የግፍና የሌሎች የሚያንኳኩ ነገር የሌለብን ሰዎች መሆናችን ቀላል ነገር አይደለም። እኔ እጅግ በጣም አዝናለሁኝ በየቀኑ የምሰማውን ሰው ለምንድን ነው የዚህ ምንጩ እዚህ ጋር የደረስንበት ምክንያቱ ከምን የመነጨ ነው ብዬ እጅግ በጣም አዝናለሁኝ። መልስ የጠፋለት ነገር ነው። ነገር ግን በመንግስትም በኩል ደርሰው የሚያደርጉት ነገር ከመኖሩ በፊት አንዳንዶቻችሁ በተለይ አስጠማጅ የሆናችሁ ሰዎች፣ አካባቢያችሁ ላይ ላሉት ሰዎች ለራሳችሁም እጅግ በጣም ቆም ብላችሁ ማሰብ አለባችሁ ብዬ በጣም በአጽንኦት መናገር ወዳለሁኝ። ስለዚህ እነዚህ ሁለት አሳዛኝ ታሪኮች እጅግ በጣም ለቀሪዎቻችሁ ትምህርት ሰጪ ስለሆኑ እነዛን ይዤላችሁ ነው ዛሬ የመጣሁት። ሁላችሁም ስለምታዳምጡ እንዲህ አይነት ነገሮች ትምህርት ይሆናሉ ለሌላው ሰው ተብሎ ሁልጊዜ እኛ በምንደክምባቸው ጊዜ ሼር ስለምታደርጉ እጅግ በጣም በጣም እናመሰግናለን እንደ ሁልጊዜውም። እና ይቺ ነኝ እንግዲህ በሚቀጥለው ፕሮግራም ትምህርታዊ የሆነ ነገር አሳዛኝም ሳይሆን መቼም መቀላቀል አለብን፣ ምንም ማድረግ አንችልም። እኛነታችን እዚህ ጋር ስለደረሰ ግዴታ ሆኖብን የምናደርጋቸው ነገሮች ናቸው፣ ግን አስተማሪ ናቸው። የሰው ልጆችን ያነቃሉ፣ ይቀይራሉ፣ ጠያቂ ያደርጋሉ። ስለዚህ እየተጫወቱብን ከሚሄዱ ጨዋታውን አንዱ ጋር አቁመ ነው ከዛ በኋላ ወደ ሪያሊቲው እንደ ማንኛውም ዜጋ እነዚህን ነገሮች ደግሞ ለሌሎች አዋቂዎች ለሚጠይቁ ሰዎች ሌላው ቀርቶ በእኛ ቪዲዮ እንኳን የተማሩ ሰዎች እነሱም አምነውበት በጣም ታስተምራለች ጥሩ ነገር ነው ብለው የሚሉት ሰዎች እንኳን ከተማሩት ውስጥ ጥያቄ ከጠየቁ መልስ የለም። ያንን ብዙዎች ትናገራላችሁ፣ እንድጠይቁም እድል አይሰጣችሁም። ምን ጥያቄ ታበዛላችሁ? እኛ የሚመቸን የማይጠይቅ ሰው ነው ተብሏል። ስለዚህ እውር እውርን እየመራ የሚሄድበት ቦታ የታወረ ሰው ሌላን ደግሞ ምንም የማያውቅ በስመ አበሻ ኢትዮጵያዊ ኤርትራዊ ስለሆናችሁ እናንተ ላይ ጥየዋለሁ ብሎ ሲል እንደተመኘው ታገኘሁት ሆኖ ብዙዎቻችሁ መቀለጃ መጫወቻ ሆናችኋል። እና እነዛን ነገሮች ግን እውቀት ሊያንጸው ይችላል። እኛ ቅዳሜ ሆ ብለን እንደዚህ ፍላየር ሰርተን ሳይሆን በኢንቪቴሽን የተወሰኑ ሰዎችን የመጡትን በምርጫ ሳይሆን በኢንቪቴሽን ግን እናስተምራለን። 5 ሳንቲም መክፈል የለባችሁም። ያ ነገር ግን ግንዛቤ ይሰጥና ትንሽ ጭላንጭል መብራት አእምሮ ላይ ጥያቄዎችን የሚፈጥር ነው። በዛ ጥያቄ መልሱን አግኝታችሁት ውስጠ ሚስጥሩን እንድትረዱ የሚያደርግ ነው። ስለዚህ ሁልጊዜም ግብዣችን ይድረሳችሁ፣ በራችን ክፍት ነው። በተመቻችሁ ጊዜ መደወል ትችላላችሁ። በተለመደው ቁጥር መደወልና ያላችሁን ጥያቄ ብትጠይቁ ሁልጊዜም መልስ ያለንን በሙሉ ኢንዱስትሪው በሚፈቅደው ላይሰንሳችን በሚፈቅደው መሰረት ለማቅረብ ለመስጠት ሁልጊዜም ፍቃደኞች ነን። እንግዲህ በእጅ ስልክ ለመደወል ለምትፈልጉ እዚህ ላይ የምታዩት 7033624773 ላይ ብትደውሉ በዛ ልንገናኝ እንችላለን። በሚቀጥለው ጊዜ እስከምንገናኝ ድረስ ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አስተዋይ የሆነ አእምሮንም እንዲሰጣችሁ ሁልጊዜውም ጸሎቴ ነውና መልካም ጊዜ ይሁንላችሁ። ደህና ምሽት።